አም ጤና ይስጥልኝ የዞላቲዩብ ተከታታዮች ዛሬ ይዤላችሁ የመጣሁት እንግዲህ መግቢያ ላይ እንዳያያችሁት ለይኩን ብላችሁ ተማሪያምና ንጉስ በራቸው ስታይል እንደገባችሁ አልጠራጠርም ለማንኛውም እንግዲህ henok dinku ደሞ ከሌላ ሴት ጋር ሲተሻሽ እጅ ከፍንጅ ተይዟል እናንተ ውጡ ብሎ በሩን ዘጋ ምን እንግዲህ ምን አይነት ነገር እንደፈጸመ ምንም የሚታወቅ ነገር የለም ካሜራው ጠፍቷል ከዛ በኋላ ካሜራውም ተቋረጠ እሱም ደሞ እንግዲህ ምን እንዳደረገ ምንም የሚታወቅ ነገር የለም እንግዲህ henok dinku በጣም ብዙ ጊዜ ሲወራበት ነበር በጣም ረጅም ጊዜ ነው በጣም ነገር ማያጣቸው የhenok dinkuና ሳሮን ቂጦ ሳሮን አየልኝ ሳሮን ሞዴል ሻሮን ሽሮ መቼም ይሄን ሁሉ ስም ጠርቼላችሁ ማን ነሽ ሳሮን እንደማትሉ ተስፋ አረጋለሁ henok dinkuና የሳሮን ነገር እነሱ ይፈልጉታል ይመስለኛል እኔ አርቲስቶች ባጠቃላይ የሆነ ነገር ሲነሳ በህዝቦች መነጋገር አንደረ በጣም ለስማቸውም ተጠንቅቀው ለሁሉም ነገር ተጠንቅቀው የሚሰሩም አሉ ስማቸው በመጥፎ ነገር በሚባል ደረጃ እንዳይጠራ በሚያረጉት ነገር በጣም ጥንቃቄ በተሞላው መንገድ የሚንቀሳቀሱ አርቲስቶች አሉ እንደዚሁም ደግሞ ስማቸው በሚዲያ ላይ መነጋገሪያ እንዲሆን የሚፈልጉም አሉ በመጥፎም ነገር ይሁን በምንም ነገር ይሁን ብቻ መነጋገሪያ እንዲሆኑ የሚፈልጉ አሉ አንዳንዶቹ ደግሞ የሆነ ሰዓት ላይ ብቻ መነጋገሪያ ሲሆኑ ወዲያው ወጣው ይቀርታ አጥፍተናል ብለው በትክክል ተመልሰው ስራቸውን የሚሰሩ አሉ በዛው ደግሞ አጥፍታቸዋል እኮ ብሎ ህዝቡ ሲጮህባቸው በዛው የሚቀጥሉአሉ ሌላ ጥፋት ወዲያው ሲረሳ ወዲያው አትርሱን ነገር ምናምን ወዲያው ይለቋሉ ከዚህ ውስጥ እንግዲህ የሄኖክ ድንቁና ሳሮን ቂጦ እንዴ ሰው እንዲራሳቸው አይፈልጉም በእውነት ሰው እንዲራሳቸው አይፈልጉም በቃ የሆነ መነጋገሪያ ነገር ይፈልጋሉ አውቀው እኔ ለምን እንደው አላቀም ያው የየሰው ሁሉ ጸባይ ያው ይለያያል ከዚህ ለምሳሌ ከዚህ ቀደም ሃናን ታሪኬ የሆነ ባንዲራ አደረገች ቁጭ ብድግ ነው ያለችው ኢንስታግራም ላይ ስንቴ እንደጻፈች እኔ ይዛለት ቀልቧን እኔ በጣም ያሳዘነችኝ ቀልቧን ይገፈፈዋት ግን ማስተቀያውን ያው ህዝብም ጥሩ ነው ቀለም ጥሩ ነው ህብሩ ሲሰባሰብባት ለሱንም ወዲያው ቀየረች አስቀየረች ወዲያው እርምጃን ወሰደችው ወጣለው እንጂ እንደዚህ ያለ ነገርማ አላደርግም ነው ያለችው ወዲያው ሌሎቹ ግን ሲታዩ እንደውም ሌላ ነገር ይጨምሩላል ወራ እንደዚህ ትባል ሌላ ከዚህ የባሰ ነገር ይዘው ሳሮን ከዚህ ቀደም ቂጧን ያሳየች ምን አራቁቷን ወጣች ምናምን ሲባል አሁን ደግሞ ጭራሽ አውላልቀው ራቁቷን ወጣች አሁን ሰው ሁለት ቦታ ተከፈለ ግማሹ ለምን በከለር አልወለደንም ማሳያ ተቃላ ካልቀረ ምን አለበት ከለር በከለር ሰውነቷን ብናየው ግማሹ ምን አለበት እቺንስ እንደው በእቺ ለበስኩ ለማለት ነው ወይ ለምን እቺን አላወለቀቻትም የሚል አለ ሙሉ ለሙሉ ቢወጡ ቆንጆ ነበር የሚል አለ ግማሹ ደግሞ እንዴት ራቁቷን ትመጣለች እያየኩ ነው አንዳንዱ ደስ ይያለው ወደ 3 4 የቪዲዮ እንግዲህ እንደዚህ አይነት በጣም ብዙ ታይቷል ቪዲዮ ዝም ብሎ ዘፈን ግን ከዛ በላይ ቢለቀቅ አይታየም መጥፎ ብቻ ስለሆነ እየተመሰጠ እያየ አላየውም እንዴት እንደዚህ ስለቃለች የሚል አለና በጣም ብዙ ነን ምን ዘንድሮ ኦሮሮሮ እንግዲህ ወደ henok dinku ስንመለስ henok dinku ያው ቀደም ብሎ በአሜሪካዎች ሴቶች ነበር የታወቀው ብዙ ሴቶች መኪና አስገዝቶኛል ጫማ አስገዝቶኛል ስቲል ስካውን የሚያረጋው ጫማ እዚህ ቪዲዮ ላይ ታችሁት ሆነ ጫማውን የሚያረጋው ጫማ እሱን ራሱን ነው ጫማ አስገዝቶኛል እና ይሄ ነገር እንዴት ነው አሁን የሚገዛለት አጣ ወይ ተብሎ ሜላት ጋር ገባ ሜላትም አባረረችው እኔ ላንተ ጫማ መግዛት ሰለቸኝ ቶሎ ነው የሚጨርሰው ጫማና አንተን እና ሰለቸኝ ብላ እሷም አባረረችው እንግዲህ አልተባረርኩም ብሎ ተባረው አልተባረርኩም ግን እኔ በጣም ነው የሚገርመኝ ግን እኔ ጽናቱ ራሱ በጣም አደንቀዋለሁ ይሄን ያህል መፋለጥ ጽናት እኮ ይፈልጋል ይሄን ያህል መፋለጥ አንዋ አልተጣላንም አለው አልተባረርኩም አንድ ላይ ነን በፍቅር ነው የምንኖረው ውዷ ባለቤቴ ምናምን ይሄው እንግዲህ ተለያይተዋል መቼም በዚህ ሰዓትም አሁንም መቼም ሜላክና henok አንድ ላይ ነው ያሉት ብሎ እኮ የሚያስብሰው ሊኖር ይችላል ሚስ ብዙ አሉ የዋ ብዙ አለና ሊያስብ ይችላል ረጅም ጊዜ ነው እንግዲህ እነሱ ከተለያዩ ሷ ቤተክርስቲያን ነው ሌላ ቦታ ነው የምትለው ስራት ባለው ቦታ ነው የምትለው እሱ ደግሞ በጣም ወዘኔ ነው እንግዲህ ብዙ ቦታ ነው የሚታየው እንግዲህ ለማንኛውም ብዙ ጊዜ ከዚህ ቀደም ከማነችቺ ከኤደንጋ ፎቶ ተነስተው ወጥቶ
ጣቱን አውራጣቱ እንግዲህ በጣም እኛ ሁላችንም ምንወድለት አውራጣቱን ነው ከሱ እንትኑ አውራጣቱ የት እንዳለ አይታወቀ አረጣት የት ነው ያለው እንደውም እሷ ወጣ መግለጫ ሰጠች ሰይፉ ላይ ተጠይቃ አይ ስራ ላይ ነበርን ፊልም እየተቀረጽን ነበር በዛ በፊልም ሰዓት የተነሳ ነው ፎቶ ነው እንጂ ሌላ ምንም ነገር የለም ብላ እሷ ተናገረች እንጂ በርግጥ እሷም እንዲነጋገሩበት ፈልጋለች መሰለኝ አቦሳሰቷ እንደዛ ነገር ነበር ለጥፍ ብሎ ነው የተነሳው አሁን ጭራሽ ሌላ ህፃን ልጅ ገና 18 አመት የሞላት እቺ ልጅ ከትላንት ወዲያ ነው ዛሬ ግን አቅፎ ያሻሸታል ስለዚህ በዚህ ጉዳይም ይሄ ልጅ መጠየቅ አለበት ረፍል እንደለይ ይገባል ምንድነው ይሄ ሁሉንም ሴቱ ለመተሻሸት ባለተዳለ መተሻሸት እንዴ በውስጥ መተሻሸት እንደዚህ አርጉ እንደዚህ አርጉ ይያለ ጫማ ላኩ መኪና ላኩ የኔናት እምወድሽ እምሳሳልሽ እማከብርሽ የዞላን የመሰለ ጫማ ግዢልኝ የኔን ጫማ የታይታው ነው የዞላን አይነ ጫማ ግዢልኝ የምትለው እንዴ እንግዲህ ይሄ ደግሞ ተለቆበታል በትላንትናው ለት በርግጠኝነት አውቆ ነው የለቀቀው መቼም ሳይቀ እንደዚህ አይቀረጽምም አይለቀቀምም ግን እነሱ ይፈልጋሉ መነጋገሪያ ይፈልጋሉ በቃ ዝም ሰው ህዝብ አይርሳን በቃ በህዝብ ዘንድ ዝም ሲባል ስለሌላ ሰው ሲነሳ በጣም የሚናደዱ ይመስለኛል ለምን እኛስ ለምን ተረሳን ብለው የሚያስቡ ይመስለኛል ለማንኛውም እኔ መክሬው ነበር በነገራችን ላይ አድማጮች መክሬው አለው ሄኖክ እባክተው ለምን እንደው እንደዚህ ያለ ነገር ወጣ ነገር ለነገር የምታረየው አንተ ቆይ ተከበርክ ሰው ነህ እንዴት እንደዚህ ታረጋለህ ብዬ ሚሴጅ ጻፍኩለት በጣም በሚገርም ሁኔታ የመለሰልኝን መልስ አሳያችኋለሁ እዚሁ ስክሪን ላይ በጣም በሚያሳዝን ሁኔታ በጣም አስቀያሚ መልስ መልሶልኝ ብሎክ አድርጎኛል እኔ ደግሞ ያለው መስሎኛል ለካራሴና ጥራሽኑ ዲሌት ነው ያረጋኝና ብሎክ ነው ያረጋኝ በጣም ነው የገረመኝ አጽፉ ራሱ የሚያስጠላ ነው ይሄ እኮ የወንድ ስራ ነው ስራዬን ልስራበት እንጂ አንተ ሴታ ሴት ዝም ብለህ ወሬን ብታወራ ይሻልም ወይ ብሎ ነው የመለሰልኝ እንግዲህ ሴቶችን እየዞሩ ማጭበርበር ከቦታ ቦታ እንግዲህ መቀፈል ስራ ከሆነ ጀግንነት ከሆነ ነው ያላቀም እንግዲህ ደግሞ ሰው ነው ብዬ ለመክር በጣም ማፌን ማበላሸቴ በጣም አሳዝኖኛል እንግዲህ ብሎክ አርጎኛል ሰድቦኝ ብሎክ አርጎኛል ተው እንጂ ለምን እንደዚህ ነገር ተለቃለ ባልኩት ብሎክ መደረጌ በጣም የሚያሳዝን ነገር ነው አሁን ደግሞ 18 አመት ገና የሞላት ከሞላት ሳምንት ያልሞላት ልጅ ይሄው እንደምታዩት በር ዘግቶ እያሽኮረመመ ይገኛል ይሄንንም ደግሞ ቀረጻ ነው ምንድነው ቢሉን አላምንም ደግሞ የልጅቷ ቤት ርቀቱ ከሱ ቤት የሁለት ሰዓት በእግር መኪና ይገባም እንግዲህ በመኪና መጣው ወይ በባስ መጣው አይለም ከሱ ቤት ልጅቷ ቤት ለመድረስ በእግር ሁለት ሰዓት ነው የሚፈጀው እንግዲህ ሄኖክ ድንቁ ለሴት ምን ያህል ፍቅር እንዳለው ይታያችሁ የሁለት ሰዓት መንገድ ለነገሩ ጫማው ባያልቅ ነው ጫማ ግዙልኝ ያለው ወዶ አይደለም እንደዚህ አይነት ጉዞ ያረገ ከሴቶች ጋር የሚገናኝ ከሆነ ጫማው እንዴት አልቀም ይሄ ብቻ ሆነ ያረገው ብቻ ጫማ ነው በቃ አቻዬ አላልቅ ያለ ጫማ ቢኖር ይሄ ጫማ ነው የሁለት ሰዓት መንገድ በእግሩ ሄዶ ነው ችልጅ ያገኛት ገና እንግዲህ 18 አመት ገና ሞልቷለች በርግጥ ገና ማሞላቷ ነው በዚህም ጉዳይ ሄኖክ መጠየቅ አለበት ብዬ አስባለሁ እንግዲህ ስለተከታተላችሁኝ ስለሁሉም ነገር በጣም አመሰግናለሁ መልካም ቆይታ ባይ ባይ